እነሆ ዛሬ ዛሬ የኩላሊት ህመም በአገራችንም ሆነ በመላው ዓለም በከፍተኛ ፍጥነት እንደ ወረርሽኝ እየተስፋፉ ካሉ የማይተላለፉ በሽታዎች አንዱ መሆኑን የሕክምና ባለሙያዎች ይናገራሉ። እንደ ባለሙያዎቹ ገለጻም የኩላሊት ህመም በአገራችን የብዙ አምራች ዜጎችን ሕይወት በአስደንጋጭ ሁኔታ እየቀጠፈ ይገኛል። ይህንኑ አሳሳቢና አስከፊ የኩላሊት ህመም እልባት ያገኝ ዘንድ በ2003 ዓመተ ምህረት በ43 የኩላሊት ህመምተኞች የተመሰረተው የኩላሊት ህክምና እጥበት በጎ አድራጎት ድርጅት ከበጎ አድራጊ ግለሰቦች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር በመተባበር የመጀመሪያውን የህዝብ የኩላሊት እጥበት ማዕከል ለማስገንባት ደፋ ቀና በማለት ላይ ይገኛል። ከጥቂት ወራት በፊት ውጥኑ የጀመረው የኩላሊት እጥበት ማዕከላትን ለመገንባት የሚያስችለው የገቢ ማሰባሰቢያ መርሃ ግብርም ይፋ ሆኗል። መርሃ ግብሩን ያዘጋጀው የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ሲሆን በሞባይል ስልክ 8085 ላይ ኤን ጽፎ በመላክ ከህብረተሰቡ 3 ብር በመዋጮ መልክ ለመሰብሰብ ታሳቢን ያደረገ ነው። ከመርሃ ግብሩም ከ25 እስከ 30 ሚሊዮን ብር ገቢ ለመሰብሰብ ታቅዷል። ውድ የድሬ ቲዩብ ተከታታዮች፣ በዘውዲቱ መታሰቢያ ሆስፒታልና በሌሎች 3 የመንግስት ሆስፒታሎች ውስጥ የኩላሊት እጥበት ማዕከላቱን ለመገንባት የሚያስችለውን የገቢ ማሰባሰቢያ መርሃ ግብር ይፋ የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት በ2003 ዓመተ ምህረት በ43 ሰዎች የተመሰረተ ነው። በ43 ህመምተኞች ማለት ነው። አሁን 42ቱ ሞተው አንድ ግለሰብ ብቻ ቀርተዋል። የዛሬው ጥሪያችን ሁላችንም አንድ ሆነን እንታደጋቸው። 50 ሎሚ ለአንድ ሰው ሸክም ነው እንደሚባለው ጠብታ ውሃ የውቅያኖስን መጠን ይጨምራል። ይህ ጉዳይ የኛ ነው። ነገ ማንኛችን በዚህ ህመም እንደምንጠቃ አናውቅም። ይሄ ማዕከል የሁላችንም ነው። ኢንጂነር ሳሙኤል ይርጋ የቦርዱ ሰብሳቢ የመክፈቻ ንግግር እንዲያደርጉ በአክብሮት ጋብዛለሁ። ኢንጂነር ሳሙኤል ይርጋ በማህበሩ በበጎ ፈቃደኝነት ለሁለት ዓመታት ያገለገሉ በኮንስትራክሽን ሙያ የተሰማሩ ሰው ናቸው። ኢንጂነር ሳሙኤል ይርጋን በአክብሮት ወደ መድረክ ጋብዛለሁ። ለዚህ ክቡር ዓላማ የበኩላችሁን ለማድረግ በዚህ ለተሰበሰባችሁ በራሴና በኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ስም ከልብ የመነጨ ምስጋና አቀርባለሁ። የኩላሊት ህመም በሀገራችንም ሆነ በዓለም በከፍተኛ ፍጥነት እየተስፋፉ ካሉ የማይተላለፉ በሽታዎች አንዱ ሆኗል። በሀገራችንም የብዙ አምራች ዜጎችን ህይወት በሚያስደነግጥ ሁኔታ እየቀጠፈ ይገኛል። ይህንኑ የከፋ የዜጎቻችንን ችግር እልባት ለማግኘት የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ከበጎ አድራጊ ግለሰቦች፣ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የመጀመሪያውን የህዝብ የኩላሊት እጥበት ማዕከል ወይም ዲያሊሲስ ሴንተር ስራ ለማስጀመር የጥቂት ወራት እድሜ ቀርተውታል። ስለሆነም ጥራቱን የጠበቀና ዝቅተኛ ዋጋ የሚኖረው ማዕከል ስራ በፍጥነት ለማስጀመር የተጓደሉትን የዲያሊሲስ ማሽንና የአላቂ እቃዎች ግዢ መፈጸሚያ ላይ የሚውል የኤስኤምኤስ ሎተሪ ገንዘብ ማሰባሰቢያ ተጀምሮ ጥቂት ቀናት አልፈውታል። በመላው ኢትዮጵያና በውጭ ሀገር ያሉ ተቆርቋሪ ዜጎች በሙሉ ይህንኑ በጎ ዓላማ በተለያየ መንገድ የራሳችሁን አስተዋጽኦ እንድታደርጉ በመላው ህመምተኞች ስም እንጠይቃለን። እስካሁን በተለያየ መንገድ ለረዳችሁን የመንግስት ተቋማት፣ የመንግስት ባለስልጣናት፣ በጎ አድራጊ ግለሰቦችና ድርጅቶች ከፍተኛ ምስጋና በበጎ አድራጎት ስም አቀርባለሁ። አመሰግናለሁ። ኤስኤምኤስ መልእክት ይላክበታል። ለዚህ መነቃቃት የፈጠረው ደግሞ የላምባ ፊልም ነው። አንተን ኃይሌ የፊልም ባለሙያ ነው። የአርበኛው ልጅ ደራሲና ዳይሬክተር ፕሮዲውሰር ነው። የላምባ ደራሲና ዳይሬክተር ነው። አንተን ኃይሌ ፕሮዲውሰርም ነው።
የዚህ የበጎ አድራጎት ድርጅቱ ዋና የገበያ አሰባሳቢና ኃላፊ የቦርድ አባልም ነው። እስቲ ስለ ፕሮግራሙ አላማ ስላለው ነገር አንተ ነህ ነው ደስ ይካፍሰውና አጭር ነገር ይነግረናል። አመሰግናለሁ። የረጅም ጊዜ ሀሳባችን ነበር ይሄ ጉዳይ። አንዳንዴ ወዴት መሄድ እንዳለብን ሳናቅሰን ጋር ብዙ ችግሮች ማለት ማን እንደሚረዳን ወይም ደግሞ እዚህ ጉዳይ ላይ ማናችን ምን ማድረግ እንደምንችል አቅማችንን ሳንረዳ ብዙዎቻችን ነገሮችን ችላ በማለት ነገሮች ቤት ውስጥ አፍነው ቀርተዋል። ይሄ ማበር በጎ አድራጎት ሲመሰረት 43 ሰዎች ነበሩ። ሁለት አመት እና 3 አመት ባልበለጠ ጊዜ ውስጥ 42 ህይወታቸው አልፏል። እነዚህ 42ቱ ቤተሰቦቻቸውን ጥለው ሁሉ ነገራቸውን ጥለው ሲሞቱ የኩላይት ነው ትልቁ ጉዳት ቤተሰብን ገሎ ነው የሚሞተው፣ ሀገሪቱን ገሎ ነው የሚሞተው። ለዚህ ሁላችንም እውነት በዚህ ላይ እዚህ ቆም ስመለከት ይሄንን በጣም ደስታን የተሰማኝ፣ ምክንያቱም ይሄ ሁሉ ሰው ካለ ይሄ ማከለ የማይገነባበት ምንም ምክንያት የለም። ለማንኛውም ትንሽ ስሜታዊ ስላደረገኝ ነው ረጅም ጊዜ ፍጅ ሂደት ነበር እዚህ ጋር ለመቆምና ከዛሬ 2 አመት በፊት ኤንኤስኤምኤስ ወይም የገቢ ማሰባሰቢያ ለማድረግ ብዙ ጥረት አድርገን ነበር። ብዙዎቻችንም ምንሄድበት ግራ ገብቶን ከመስራቹ አቶ የሱፍ አብዱላሚን ጋር ስገናኝ እኔ ከሶስት አመት አካባቢ ይሆናል ብዬ አስባለሁ መኪናቸው ነበረ ቢሯቸው። የእሳቸው መኪና ውስጥ ይዘው እየዞሩ አንድ ደብዳቤ ይዘን እየዞርን እነ ዶክተር ተስፋዬን በወቅቱ ነበሩና ብዙ ብዙ ነገሮች አይተናል። ዛሬ ይሄ ሁሉ ሰው ከኛ ጋር መሆኑ እውነት ትልቅ ደስታ ነው የሰማኝና ስለመጣችሁ እግዚአብሔር ያክብርልኝ በጣም ነው። ትልቁ ነገር ምንድነው? እንችላለን። ሰዎች ስንጀምር እንደማንችል ወይም ደግሞ በሀገሪቱ ላይ የዲያሊሲስ ሴንተር ማቋቋም ከባድ እንደሆነ ተነግሮን ነበር። ዛሬ ግን ግንባታውን አጠናቀን የማሽን ግዢዎችን ለማከናወን በእንቅስቃሴ ላይ ነንና ለዚህም በዚህ ውስጥ ያለፉ የቦርድ አባላትን ጨምሮ እያንዳንዱ ግለሰብ እጁን ስላሳረፈ እጅግ እጅግ ላመሰግን ወዳለሁ። ትልቁ ነገር ይሄንን ታሪክ ወደ ህዝቡ ማድረስ ነበር ከባድ ሂደት። የላምባን ፊልምም የተጻፈው ወደ ህዝቡ እንዲደርስም የተደረገው የሶስት አመት ጉዞ ነው። ሶስት አመት ውስጥ ከተማማዎች ጋር ያሳለፍነውን ችግር፣ ሶስት አመት ውስጥ ይሄንን ማከን ለመገንባት የተደረገን እንቅስቃሴ ውስጥ የገጠመን ችግር ነው። እውነተኛ ታሪኮች ናቸው። ምንም እንደውም የጽሑፍ አቀማን ሲሆን ወይ የሥራው አቀማን ሲሆን ይሆናል እንጂ ላምባ ፊልም ከዚህም በላይ ሆኖ ችግሩን ማሳየት ይችል ነበር። በዚህ ሂደት ውስጥ እንግዲህ 8085A የኤስኤምኤስ ገቢ ማሰባሰቢያ ፕሮግራም የመክፈቻ ፕሮግራምም እንዲሆን የፈለግነው ሁላችሁም እዚህ አዳራሽ ውስጥ ስንጠራችሁ የዚህ ጉዳይ ባለቤቶች እንድትሆኑ፣ ሁላችሁም ከዚህ አዳራሽ ስትወጡ የዚህ ጉዳይ አምባሳደር ናችሁ። በየሙያችሁ በሄዳችሁበት ቦታ ይህንን ነገር እንድታስተዋውቁልን መታችሁ እንድትጎበኙንም እንፈልጋለን። ይህን ኤስኤምኤስ በአጭር ጊዜ ውስጥ ስንጀምር ብዙዎች ተረባርበውበታል። በጣምም ልናመሰግናቸው ይገባልና የተወሰኑ ሰዎችን በስም ባመሰግን በጣም ደስ ይለኛል። በዚህ ሂደት ውስጥ እንግዲህ ከፍተኛ ምላሽ ወይም ደግሞ ፈጣን ምላሽ ከሰጡን ውስጥ ዩኒሳውንድ፣ ጊፍት ሪል ስቴት፣ ሁዳሴ ዲያግኖስቲክ፣ ህብረት ኢንሹራንስ፣ አዲስ ፋና የቤትና የቢሮ እቃዎች፣ አልፋ ቢዝነስ፣ ዛብሎን ትሬዲንግ፣ ኡመር ምንጣፍ፣ ኩሪፍቱ እንዲሁም ብሔራዊ አልኮል አረቄ ፋብሪካ፣ አልፋ ቢዝነስ ግሩፕ፣ ኢኮታሪያል ቢዝነስ ግሩፕ፣ ሳያት ፒኤልሲ፣ ኢንተርናሽናል ስቴሽነሪ፣ ተክሉ ደስታ ወርቅ ቤት፣ ያሬድ ማተሚያ ቤት እና ይህንንም መድረክ በሙሉ ፈቃደኝነት ዲጄ ሳሚ ሙሉ እንትኑን አድርጎልናል። እናመሰግናለን። ቸርችል ሆቴልም ይህንን አዳራሽ በነፃ ለዚህ ፕሮግራም ስለፈቀደልን እጅግ ልናመሰግን እንወዳለን። ሌላው ትልቁ ምስጋና የሚገባቸው ኢትዮ ቴሌኮም ለሁለት ወራት ያህል ከምናሰባስበው የኤስኤምኤስ ገቢ ላይ 40%ን በመተው ታማሚዎቹ ወይም ለታማሚዎቹ እንዲውል ስላደረገ በጣም እንድታመሰግኑልኝ እወዳለሁ።
በተጨማሪ ብሔራዊ ሎተሪና ሂክማ ኤሌክትሮኒክስ ትልቅ አስተዋጽኦ አድርገውልናል። ሁሉንም ከልብ እናመሰግናለን። ይሄን SMS ሲጀመር በጣም ውጥረት ነበር። በቹኮላ ውስጥ ተጀምሯል። ብዙ ነገሮች አሉ። ሽመልስ ማስተዋቂያውን ሲሰራ አንድ ነገር ብሎ ነበር። በጣም ነው ማስተዋቂያውን ሰማይ መጀመሪያ ቀን የነዘረኝ። 3 ብር 2 ዳቦ ይገዛል። 3 ብር 2 3 ማስቲካ ይገዛል። 3 ብር 2.5 ኪሎ ሜትር በታክሲ ያስኬዳል። ደግነት ከታከለበት ደግሞ ለኩላሊት ህሙማን ማከል ይገነባል። እናንተን የምንጠይቀው ወይም የኢትዮጵያን ህዝብ እየጠየቅን ያለ ነው 3 ብር ብቻ ነው። በዚህ 3 ብር እኛ ኃላፊነቱን ወስደናል። እዚህ ፊት ለፊት ቆመናል። 3 ብር ስጡን ማከሉን እንገነባለን። 3 ብር ስጡን ሐሳባችሁን ስጡን ከጎናችን ቆሙ። ስለመጣችሁ እግዚአብሔር ያክብርልኝ። በጣም ነው ማመሰግነው። ተናስተልኝ ክብሩ ይስፋ። በዚህ ደረጃ መድረሳችን ሲንጀምረው በዚህ አይነት ተነፈረ በጥቂት ሰዎች ምረን አብዛኛዎቹም አረፉ። የቀረውት እኔ ብሆንም ሁልጊዜ በህልሜ እየመጡ ምን ሰራ ምን አደረግ እያሉ ሁልጊዜ እያስቀነቁን እኖራለሁ። በእውነት ነው የምላችሁ ዛሬ አንድ ነገር ውስጣዊ ደስታ ተሰምቶኛል። ውስጤስ አንድ ነገር ተሰምቶኛል። ይህም የዝናብ ጠብታ ጎርፍ ይዘራል እንደሙሉ ሁላችንም ተረባርበን በእኛው እኛው ህመምተኞችም ሁላችሁም ተሰባስበን ይህን ስራ ብንሰራው በጥቂት ቀን ውስጥ እንደምንጨርሰው 100% እርግጠኛ ነው። እኔ እድሜዬን ወደ 70 ዓመት ደርሷል። ወደ መጨረሻ አካባቢ ነው ያለሁት እርምጃዬ። ግን የምለፋውና ሁሉ ነገር ማድረገው ከኔ ኋላ ያሉት ለልጆቻችን ለልጅ ልጆቻችን ነው። ይህ ነገር ደግሞ በሳምንት በወር ብዙ ሰዎች እየሞቱብን ነው። ማህበራችን ውስጥ እስከ 6 ሰው በወር ይሞታል። ይህም በትንሽ ገንዘብ በማጣት ምክንያት እንደሰማችሁ ገንዘብ ካለለ ሞት አፋፍ ላይ ነው። ህይወትን እያየሃል ለመኖር እየፈለግ ትሄዳለህ። እንደ ህልም ሆኖ ትተኛለህ ማለት ነው። ለዘላለም ለመኖር ይቺ የቻልክ ስንት ጭንቅላት አላቸው ስንት ሀገራቸውን ለመስራት የሚችሉ ሰዎች በትንሽ ገንዘብ እጦት ምክንያት ያርፋሉ። ይህን የመታደግ ታዳ የወሳኝ ኤስኤምኤስም ተጀምሯል። እንግዲህ በርቱ። እኔ በአባትነት ደረጃ የምለምናችሁና የምመክራችሁ ከኛ የበለጠ ልባችሁ በዚህ ነገር ተስተካክሎ ቆሞ ብዙ ሰዎችን ደግሞ ኢንፎርም አድርጋችሁ ነግራችሁ ይህን ነገር በአስቸኳይ እኛው በእኛው በትንሽ ጊዜ ውስጥ ይህን ነገር ለማቋቋም መደራረብ መረባረብ የእኛ ፋንታ ነው። እኛ ካላደረግነው በስተቀረ ማን መጥቶ ነው የሚያደርግልን? በእውነት ነው የምላችሁ እኔ ብዙ ቦታ ውጣ ውረድ ወርጃለሁ። በዚህ ምክንያት ብዙ ነገር አይቻለሁ። ለዚህ ቦታ የደረስኩት እንደዚሁ አይደለም። ብዙ ክሮኮንቾች ብዙ ውጣ ውረዶች አልፌ ነው ዛሬ የኩላሊት እጥበት ማድረጊያ ቦታ አዘጋጅተን ማሽኑ ብቻ የቀረን ቦታ መድረሳችን ትልቅ ነገር ነው በእኛ በኩል በእኔ በኩል እና ከኔ ጋር ያሉ ማህበርተኞች ሁሉ ረድቶኛል። እርግጥ ነው ረድቶኛል። ለወደፊቱም የእናንተንም የሁሉንም የማንም ኢትዮጵያዊ እርዳታ ፈልጋለሁ። የሁሉም ነው ይሄ። የአንድ ሰው የሁለት ሰው ብቻ አይደለም ወይ የተወሰኑ ሰዎች ብቻ አይደለም ለሁላችንም። እዚህ ላለው ሰው ሁሉ ማን እንደሆነ አይታወቅም። የምታመመው ነገር በምን አይነት ሁኔታ እንደምታመም አይታወቅም። የኩላሊት ህመም በእንደዛ አድርጎ አንፈራፍሮ ይዞ ሄዳል። እንታገለው ታግለነው እናሸንፋለን
كتسمان كتردادان عندك هون دربي أبرام بس ياسر الندمروت عندك هوننا إنياو بإنياو كلنا كادرناو اسمع ساكن بتأم بترون إذا كهيرلن عندهم دمو بورسا له يفرس كيت يمكينا وست متاس كمطر زي وست الله شو بزوج سواج مكينا الله أرجس إنيانن جن مكينا شو وست فرس إيد كيت على وين ما نمسو يلهم نونجي على يلهم فرست ايد كيت بتام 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 يسفلغال سلازي فرست ايد كيت شانتا عند كنيا غارا هونو لمنيا لمردات بفرست ايد كيت شتو لمردات سلامفلغو انسونم اردواچو اردواچو اندزيوم دمو وطاتوچ يالو انيا لمردات يمطو انسونم وطات مبروچن امسدنالو مسكانا يتلقنو وطاتوچ برتو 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 إنيان كرداتو أغراتون اندرداتو ناتو واندموچاتون اندرداتو ناتو سلازي ارداتانو انفلغو إنيا يهودونو ارداتان انفلغال لن موت أفافلا يهدلو سو بنانتي ارداتا دنو بغرو لهيدي چلا آمسك دنان لو آمسك دنان لو بكميا ترجمة أكبر أشوف سلمة أشوف بقولي تما بروسن لام سدني من كل إدالو زي برا أكبر لين سلمة أشوف دي فيلم بارو ماياسلون كم بفيلم كم خلاو أشوف يمكتلون أصاب من غير أشوف كفيلم لا يتواس كتن أصابنو من دونه عند سو وهاوس تي سلمة ناو نا ይህ ሰመተ ባለበት ሰዓት ላይ ሌላ ሰው ይመጣና ሊያወጣው ሲል ቶ እድለም እግዚአብሔር ያወጣኛል ይለዋል ከዛ ይህ ሰመተ መጣ አሁንም ሁለተኛ ሰው መጣ ያንንም ሁለተኛውም ሰው እድለም እግዚአብሔር ያድነኛል አትርዳኝ ይለዋል ከዛ መጨረሻ ሶስተኛ ሰው ይመጣል ሶስተኛውም ሰው እንደዛ ብሎ ሸኛዋል ይሄ ሰው የሞተ ከዛ ሰማይ ቤት ሄደ እግዚአብሔርም ብሎ ጠየቀው ለእግዚአብሔር አምላክ ተረዳኛ ለብዬ እየተበቁ ነበር ለምንድን ያረዳኛ ነው እግዚአብሔር መልሰልኝ እንዴ ሶስት ሰዎች ኮላኩል ከዚህ በላይ ምን አርጋ ነው ስለዚህ እኛም ሁላችንም ምክንያቶች ነን እዚያ ዳራሽ ውስጥ የመጣ ነው ከዚያ ዳራሽ ውጪ ያሉትም ሁላችንም ለዚህ በሽታ ይሄን በሽታ ለማቆም ሁላችንም እግዚአብሔር ይፈጠራል ምክንያቶች ነን በያስባለው ስለዚህ ሁላችንም ይሄንን ምክንያታችንን ይዘን ከዚህ አዳራሽ ውስጥ እንደምንወጣ ተስፋ አድርጋለሁ እግዚአብሔር ያክብርልኝ አመሰግናለሁ የዛሬ 15 አመት ከደማ በታዳጊ ሀገሮች ውስጥ ትልቅ ችግር ነው ተብሎ የሚጠበቅና የሚነገር የነበረው ተላላፊ በሽታ ይሄ በሽታ በጽዳት ጉድለት በጤና አጠባበቅ ጉድለት የሚመጣ ነው ተብሎ 80 ከመቶ ያክል ሞት የሚያመጣው ተላላፊ የሆኑ በሽታዎች ናቸው ተብሎ በሶስተኛው ዓለም ውስጥ ትልቅ ዘመቻ የዓለም ጤና ተቋም ሳይቀር የዘመተበት ነበር አሁን እኛ ባለንበት ሁኔታ ኢትዮጵያ ውስጥ ተላላፊ በሽታውና ተላላፊ ያልሆነ በሽታ ኦልሞስት እኩል ደረጃ ደርሷል ከአምስት አመት በኋላ ተላላፊ ያልሆኑ በሽታዎች እንደ ኩላሊት ህመም እንደ ስኳር እንደ ደም ግፊት እንደ ደም ካንሰር የመሰሉት ከ10 አመት በኋላ ወይም ከ5 እስከ 10 አመት በኋላ 60 ከመቶ ሞት በታዳጊ አገሮች ውስጥ የሚይዘው ተላላፊ ያልሆነ በሽታ ነው ያ ማለት ነው ለላደጉ አገሮች እጅግ በጣም ቀላል ለኛ ግን ሁለት ጦር በአንድ ጊዜ ማለት ነው ተላላፊውን በሽታ 80% በመቶ ይዛል ተላላፊ ያልሆነው ደግሞ 60 ከመቶ ከያዘ አስቡ ተላላፊ ያልሆኑት በሽታዎች ደግሞ ለማከም እጅግ በጣም ፈታኝ የሆኑ ነገሮች ናቸው አሁን የኩላሊት ህክምና አይታችሁ እንደሆነ ለአራት ሰዓት ህክምና 1300 ብር ከ900 ብር እስከ 2500 ብር ድረስ ደርሷል አራት ሰዓት ብቻ ማሽን ላይ ለመቆየት በወር ካልኩሌት ስታደርጉት የትና የት ነው የሚደርሰው ማን ይሄንን ይቋቋማ የምንችለው ነገር አይደለም የሚታሰብም ነገር አይደለም በዚህ ምክንያት ብዙ ውጣ ውረዶች አልፈዋል
አሁን ወደዚህ አዳራሽ ስገባ ያየሁት ነገር ልቤ ነክቶኛል። እጅግ በጣም ነክቶኛል። ያላሰብኩትና ያልጠበቅኩት ነገር ነው። ግሩም ከቲያትር አዳራሽ የማውቀውን ድንገራችሁ እንዳለው እኔ ደግሞ በእድሜ ከገጠሙኝ ነገሮች አንድ ድንገራችሁ አንድ የቀድሞ ጠቅላይ ሚኒስትራችን አንድ ጊዜ ምናሉ ገና ያውም አገሪቱ ባልተረጋጋችበት ጊዜ ህዝብ ከተባበረና አንድ ከሆነ ከምን ጠብቀው በላይ ሺህ ጊዜ አጥፈን መሄድ እንችላለን። የዛን ጊዜ ያንን ንግግር ስሰማ እንደው ስሜታዊነት መስሎኝ ነበር። አሁን ላይ ሆኜ ያንን ነገር ስሰማ ግን ምን ያክል እውነት እንደሆነ ለማየት በቃ። አሁን ወደዚህ አዳራሽ ስገባ ግን የዚህን አዳራሽ ሰውስ በመመለከትበት ጊዜ መቀየር የማንችለው ነገር ነው። እንቀይራለን፣ እናደርጋለን። ቀድም አለማየሁ ያላቸውን ፕሮጀክቶች በሙሉ መጨረስ እንችላለን። ምክንያቱም ፓኪስታን ውስጥ ከኛ በባሰ ሁኔታ የነበሩት የዛሬ 14 ዓመት የነበሩ ሰዎች የጀመሩት በመንግስት ተቋም ሳይሆን በግል ተቋማቸው መኖሪያ ቤት ተከራይተው የጀመሩ ሰዎች ናቸው። አሁን ትራንስፕላንቴሽን ሴንተር ሁሉ ያላቸው። ስለዚህ ሌላው ካደረገ እኛም ማድረግ እንችላለን። አንድ ቃል ምገባው እናንተም አንድ ገቡልን የምፈልገው ነገር ካሁን በኋላ ምናልባት ቢሳካል ከሁለት ወር ከሶስት ወር በኋላ ድርጅቱን አቋቁመን መሳሪያዎችን ገዝተን ህክምና ስንጀምር እዛው በሽተኞቹ እየታከሙ ተቋማችን ውስጥ አንዳችሁም እዚህ ያላችሁ አበባ ካቀበሉን እዚህ አዳራሽ ውስጥ ቁጭ እስካላችሁ ድረስ እንጋብዛለን። ቆማችሁ ታካሚዎቹ በህይወት መኖራቸው እንድታዩ የበጎ አድራጎት ድርጅቱ ከተመሰረተ 2003 ዓ.ም ነው የተመሰረተው። ከተመሰረተበት ቀን አንስቶ እስከዛሬ ድረስ ህሙማንን ከሚያገኘው ገንዘብ በማሳጠር በፕራይቬት ሆስፒታሎች ያሳጥባል። በሁለተኛ ደረጃ ከተለያዩ ከውጭ ሀገራት የሐኪሞች ቡድን በመጻጻፍ ሐኪሞችን ወደ ሀገር ውስጥ አምጥቶ ፊስቱላ ሰርጀሪዎችን ያከናውናል። በዘመቻ መልክ ማለት ነው። ለአንዳንዶቻችሁ ግልጽ ለማድረግ ያክል ኤቪ ፊስቱላ ሰርጀሪ የሚባለው አንድ የኩላሊት ህመምተኛ ልክ ሲታመም ማሽኑና ሰውየው የሚገናኝበት ቦታ ያስፈልጋል። ያ ኤቪ ፊስቱላ ይባላል። በሀገራችን በጣም ጥቂት የሰለጠኑ ሐኪሞች ናቸው ያሉት። እነዛ ሐኪሞች ውስን ናቸው። እጅግ በጣም በከበደ ዋጋ ነው የሚሰራው። አንዱ ኤቪ ፊስቱላ እስከ 10 ሺህ ብር ድረስ ያወጣል ይሰራል። እኛ ጋር ግን እስከ ተወሰነ ጊዜ ድረስ በአምስት ብር ካርድ ነበር የሚሰራው። የበጎ አድራጎት ድርጅቱ እንግዲህ በራሱ የእጥበት ማዕከል በአሁኑ ሰዓት ያስገነባው ራሱን የቻለ የኤቪ ፊስቱላ ማዕከል አቋቁሟል። በዛ ውስጥ የኤቪ ፊስቱላ ኦፕሬሽን እና የካቴተር ቀበራን በአሁኑ ሰዓት እየሰራ ነው። ማዕከሉ በሙሉ አቅሙ ወደ ስራ ሲገባ ሊያከናውናቸው ያሰባቸው ስራዎች አንደኛ የጊዜያዊ ካቴተር መቅበር፣ ሁለተኛ የኤቪ ፊስቱላ ኦፕሬሽን ማከናወን፣ በሶስተኛ ደረጃ የሂሞዲያሊሲስ። አሁን በከተማችን በአብዛኛው ሁላችንም የምናውቀው የደም እጥበት የሚከናወንበትን ወይንም የሂሞዲያሊሲስ የሚባለውን ያከናውናል። በአራተኛ ደግሞ የፔሪቶኒያል ዲያሊሲስን ያከናውናል በሙሉ አቅሙ ሲገባ። የፔሪቶኒያል ዲያሊሲስ ሂሞዲያሊሲስ የደም እጥበትን ሲያከናውን፣ የፔሪቶኒያል ዲያሊሲስ ደግሞ የሆድ ቃን በማጠብ የሚደረግ የዲያሊሲስ አይነት ነው። ይህንን በተመለከተ ዶክተር ተስፋዬ ይልማ ከፍተኛውን ኢኒሼቲቭ ወስዶ እየሰራ ነው። ለናመሰግን እንወዳለን። ከዚህ በማስከተል በዘውዲቱ ሆስፒታል ውስጥ አሁን ፕሮጀክታችን ሙሉ በሙሉ ስራውን ሲጀምር በአንድ ቀን ውስጥ ለ60 ሰዎች እጥበት መስጠት ይችላል። ይሄ ማለት እንግዲህ በአንድ 20 አልጋዎች ይኖሩናል። እነዚህ 20 አልጋዎች በአንድ ቀን በ3 ሴሽን ይሰራል። 60 ሰዎች እጥበት ያከናውናል ማለት ነው። ይህ በአዲስ አበባ ከተማ ውስጥ በዘውዲቱ ሆስፒታል ውስጥ እየሰራ ነው ያለው ነገር እንደ ፓይለት ፕሮጀክት ነው። ወደ 3 የሚጠጉ የመንግስት ሆስፒታሎችን ተገን በማድረግ የሚከፈቱ ሌሎች ሆስፒታሎች ይኖሩናል። ከዚህም ባሻገር ወደ አዲስ አበባ ፍለድድ ያደረገ የሚመጣውን ህመምተኛ እዛው ለመያዝ በተለያዩ ክፍለ ሀገራት ይሄንኑ ሂሞዲያሊሲሱንም
ፔሪቶኒያል ዲያሊሲስን ለመክፈት ከፍተኛ እቅድ አለው ማለት ነው። እንግዲህ እነዚህ ስራዎቻችን በደንብ እየተሳኩ ሲመጡ እህቶቻችንና ወንድሞቻችን ከኛ ጋር ሲሆኑ በቀጥታ እንንገባው የንቅለ ተከላ ማዕከሉን ማቋቋም ነው። የንቅለ ተከላ ማዕከሉ ተቋቋመ ማለት እንግዲህ አሁን በአብዛኛው በተለያየ ሚዲያ የምትሰሙት በየመንገዱ ስትሄዱ የምታዩአቸው ወደ ውጭ ሀገር ሄደን ልንታከም ነው ለዚህ ነው የተባለ የሚደረገውን ሰቆቃ ይቀንስልናል ማለት ነው። ከዚህ በፊት የሰራናቸውን ስራዎች አጠናክረን መሄድ እንድንችል አሁንም የምንሰራውን ስራ በዛው መቀጠል እንድንችል የወደፊቱንም አላማችንን ማሳካት እንድንችል ሙሉ ወንድሞቻችንና አህቶቻችን ከኛ ጋር እንደምትሆኑ ተስፋ እናደርጋለን። አመሰግናለሁ። አችንን ያህል የምንወረወርበት ፕሮግራም ነው። መጥራት የምትፈልጋቸውን ሰዎች ሲጋ ጥራልኝና አኩልን ጀምራለን ሁላችንም። እሺ ቦታው በጣም እጅግ ጠባብ ስለሆነ እጅግ አክብራችሁ ነው የመጣችሁ ሁሉ የዚህ ጉዳይ አካል ናችሁና ከዚህ ደግሞ ከመድረኩ አርቲስት ክሩም ኤርሚያስ እና አቶ የሱፍ አብዱላሚንን ወደ መድረክ ይሄ ጉዳይ ሁላችንም ከጎናቸው ደግሞን የምናሳይበት ሰዓት ነው። እባካችሁ ስለነዛስ ነፍሶች ብላችሁ በየቤታቸው ስለሚጨነቁ ሰዎች ብላችሁ ከመቀመጫችሁ ተነሱና ሁላችሁም አንድ ላይ ኤስኤምኤስን በጋራ እናረጋለን። ሁላችንም 80 85 ላይ ኤ በማለት ለወገን ድራሽነታችን እናረጋግጥ። በጣም እግዚአብሔር ያክብርልን። የብዙዎች ነፍስ ስለታደጋችሁ እናመሰግናለን። ቀሪውን ከመድረኩ እንሰማለን። እግዚአብሔር ይስጥልን። ተቀመጡ። Thank you.